የአሸባሪ ህወሀት ጭፍሮች በተሰገሰጉባቸው አለም አቀፍ ተቋማቶች አማካኝነት የውሸት መረጃዎችን በማሰራጨት ተገደልን ተጨፈጨፍን አለቀን እያሉ አለም አቀፉ ማህበረሰብ ሲያደናግሩ ከርመዋል የፌዴራል መንግስት የተናጦል የተኩስ አቁም ውሳኔ ላይ ደርሶ የመከላከያ ሰራዊቱን ከትግራይ ክልል ቢያስወጣም የኩይ ምግባሮች ሁሉ አባት የሆኑ ጁንታው በአፋርና በአማራ ክልል ላይ ወረራና ጥቃት መፈጸሙን ተያይዞታል አሁን ላይ ታዲያ ተገደልን ተወረርን የሚለው የውሸት ፕሮፓጋንዳ ለአለም አቀፉ ማህበረሰብ አሳማኝ ስለማይሆን ቀጣይ መሆን አለበት ብሎ ውስጥ ረሃብ እያለቁ ነው የሚለው ሀሳብ አሁን ላይ ወደር ያልተገኘለት የውሸት ፕሮፓጋንዳው ጥሩ ማስጌጃ ሆኖ ቀርበዋል ይህም ጦርነቱ ትግራይ ክልል ላይ በነበረበት ወቅት ተዘረፍን ተገደልን ተደርም ብለው አለም አቀፍ ጫናን እንደፈጠሩት ሁሉ አሁን ላይ 2 ሚሊዮን ህዝብ በረሃብ እያለቀ ነው የእርዳታ ህልም አነስተኛ ነው አንድ ሰው የሚመገበው እህል ለ 1 ሰው እየተከፋፈለ ነው ብለው መረጃዎችን በመንዛት አጋሮቻችን እናንቃ የሚል ሀሳብ እንዲሰራጭ ቅድመ ዝግጅት እያደረጉበት ስለመሆኑ መረጃዎች አመለክታሉ በእርግጥ በትናንትና ወረት የዓለም አቀፍ ጡ ተሳቢ 350 ሜትሪክ ቶን የሚሆን የእርዳታ እህል ወደ መቀሌ መድረሱን አስታውቋል ነገር ግን ወደ ክልሉ የሚገቡ እርዳታ የጫኑ ተሽከርካሪዎች እየተመለሱ እንዳልሆነ ከዚህ ቀደም መነሳቱ ይታወሳል እነ ውሸት ጌጡ ግን የቀደመ ፕሮፓጋንዳቸውን ባሳኩበት መንገድ ኢትዮጵያ ያሏቸውን የፕሮፓጋንዳ የሳይበር አባሎቻቸውን ከወዲሁ በማስተባበር ወደ ዘመቻው ለመግባት ቅድመ ዝግጅት ማጠናቀቃቸውን የሚወጡ መረጃዎች አመላክተዋል በአፋርና በአማራ ክልል በፈጸማቸው ወረራዎች አማካኝነት ከባድ ኪሳራ የደረሰበት የሽብር ቡድኑ በሚታወቅበት የውሸት ፕሮፓጋንዳ የሚነዛቸውን ሀሰተኛ መረጃዎች ለመመከት መላው ኢትዮጵያውያን መሬት ላይ ካለው ጦርነት በተጨማሪ የሳይበር ትግሉን በማጠናከር የአሸባሪውን ቡድን የሴራ መንገዶችን በማጋለጥ ኢትዮጵያ እንድታሸንፍ የተጀመረውን አበረታች ውጤት ማስቀጠል ያስፈልጋል ጀማል አህመድ ይባላለው የሚድሮክ ኢንቨስትመንት